ብትሰብሪ ምን ብትይ አንተ ደነዝ ነህ ድንጋይ ነህ ነገ አርቲስት ትቀጥላለች ምን አረኩኝ? ምን አረኩኝ? አይነ እንዳለው ፈጽሞ ለዚህ በቁም አላቃጠልኩ ሰይጣን ሰይጣን ጸገይ አይደለም በጋዝ ነው ያለጋዝ እግዚአብሔር ነው የሮያል ፋሚሊ አባል ቤተሰቦቻችን ዛሬ ተመልሰን መጣና ዛሬ ግን ተመልሰን ስንመጣ ዳኒ ቀጥሮ ነው የመጣው ዛሬ ከተርኮት ምንድነው ወንድ ቤተሰቦቻችን እንደተመለከታችሁት ባለፈው ቪዲዮ ላይ ጥገዳ ፍራንክ ጀምራለች ስለዚህ በእኛ ፍራንክ የተነሳ ማለት ነው በሚንጣለው በሚንጋጫቸው ነገሮች መከያ ቤተሰቦችንም አስቀይመናልና ከዚህ በኋላ ግን ፍራንክ ስንሰራራ ላንቀያየም ላንጣላ ላንኮራረፍ ምንም አይነት ፍራንክ እንሰራራ ግን ላንቀያየም ቃል እንገባን የታረዋቲ አመሽ አዎ እና ምንም ቢደረግ ምንም ቢደረግ ምንም ባደርግ አትቀየም እንት ቀደም አስቀልል እይ በፍቲ ሂማን ሄር ድረስ አደርስ አሁን የቂቤ እኮ ተበጅ የቂቤ አሪፍ ነው ግን ሂማን ሄር አይደገም ከዛ ውጪ ኢትስ ኦኬ ደስ ይለኛል ፕራንክ በመደራረጋችን ከዚህ በኋላ የሚቀጥላል ብዬ አስባለሁ አሊም ምንም ነገር ብታረገኝ ጽጌ ማለት የፈለገችውን ብታደርግኝ አልቀየማትም ምክንያቱም ፍራንክ ነው የምንደራረገው የፈለገችውን ጭንቅላት ውስጥ የመጣውን ነገር በሙሉ ታደርግ አልቀየማትም በሰዓቱ መናደድ ሊያናደኝ ይችላል ከዚህ በኋላ ግን ቅያሜ ማለት እኔና ቤዚ ግን ስትጣላ አያገባትም አይመለከተንም ያው እንደ ከዚህ በፊት እንደተፈጠረው ነገር ምንም እንዳትፈጡ እኛ ማራስ ገብታችሁ ጣጣችሁ እንዳታሉ አይ እንደዚህ ሲጀመር መፈታታት የለም ሲጀመር መፈታታት አደርሱ መኮራረፍ የለም መኮራረፍ የለም ቪዲዮ ከተቀረጸ በኋላ ለፕራንክ ታወራላችሁ ቲንክ ለፕራንኩ በሰዓቱ መናደር መከፋት ካለ መከፋት ኖርማል ነው ያ ግን ከሰራው በኋላ ታወራላችሁ ስራት እየወረ ይጮትን ነው የምንሄደው ቲንክ ዩ በቃ ስለዚህ ጽጌሬዳ አይ ተቆሚልኝ ኦ በዚህ ማ ይሄ ግን ታዲያ ትልቅ ነገር እኮ ነው ኦይ አትገባኛል ጽጌሬዳ ዛሬ እሺ አይደለም እኔ ጽጌሬዳ እና ዳኒ ፕራንክ በምንደራረግበት ደስ ብሎኝ ነው የማደርገው አብኝበት ፈቅጄበት ነው እኔን አበዛሽ እኔ ጽጌሬዳ እኔና ዳኒ ፕራንክ በምንደራረግበት ሰዓት የማደርገው አብኝበት ነው ከዚህ በኋላ ደግሞ አላኮርፈውም እና በጣም ደስ ይለናል ላትቀየመኝ ላልቀየማት ሰርከታ ላትቀየመኝ ላልቀየማት ይው ብዙ ሰዎች እንትን ይላሉ ማለት ለምንድን ነው የምትኮራረፉት ለምንድን ነው የምትቀያየሙት ፕራንክ ውጭ ሀገር ላይ የተለመደ ነገር ነው እኛ ሀገር ላይ ሲሆን ነው በቃ እንትን የሚለው እንጂ የሚገናው ውጭ ሀገር ላይ መኪናሽን ትሰበርብሽ ምንም በቃ ችግር የለም እና ከዚህ በኋላ ና ጽጌሬዳ ላልቀያየም አለ በኋላ አልቀየመውም ምንም ነገር ቢያደርግ አልቀየመውም ከዚህ በኋላ እንግዲህ ፍራንካችን ይቀጥላል እንዳትረሷት እሺ ተገባብተናል ጽጌሬዳ ምንም ባደርጋት ምንም ላትቀየመኝ ጽግዬ ላትቀየሚ ቃል ገብተሻል ምንም ነገር ይፈጠራል አይ ምንም ባደርግ አይደለም ላትቀየሚ ግን ቃል ገብተሻል ጽግዬ ላትቀየሚ ሰይጣን ከዚህ በኋላ እኔና ጽጌሬዳ ምንም ነገር ፍራንክ ብንደራረግ
ምንም ባረጋት አትቀየመኝ ምንም ታረገ ላልቀየማት ካለ ለብቻዬ በታደበ ተስማምተናል ሳለ ያ ቤቢ ተስማምተን ማርቲ ተስማምተዋል መቆላችንም ተስማምተናል ግድ ቤተሰቦች እንግዲህ ዛሬ በጣም ደስ ብሎኛል ምክንያቱም በባለፈው ፍራንክ ላይ አልተቀየምኳትም እንዳያችሁ ሰው ምክንያቱም እኔና ጽጌዳ ላንቀያየም ቃል ገብተናል ስለዚህ ምንም ነገር በመሃላችን ደግሞ ከዚህ በኋላ ግጭት አይፈጠርም እኔም ማድረጋቸውን ፍራንኮች ይሁን ምንም ነገር ቢሆን ሰላም ወክሪሽ ነው ማደርግሽ ግን አትቀየምኝማ ዋናው ትልቁና ነገር ደግሞ ምንድነው እኔና ጽጌ ያሚ ያለ መኖር አለ መጣላት ያሚ ያለ መቀየማችን ከዚህ በኋላ ሁለተኛ ነው ሁለተኛ አንቺኔ ሁለተኛ መኪና በተብሪ ምን በቲ ምን በቲ ምን በቲ ታኒ ፍራንኩ ጀምራለሁ አንተ ምን ይቀልድም ትቀልደው ዘይ ለማ ይፉ እንደ ተራ ተራ አርኩ ጽጊ ምንም ብንደራረግ እና ጽጊ ላንስ ያየው ላንድ ተፋፋ አይ ትስተላ እንደዚህ ባት ትች ወይ ጽጊ ማርቲ ስትቀበላለች ዳኒ ቦሴ ቦሴ ማርቲም ቃል ገብተሻል የራስ ጉዳይ ለምናቱ በመጣች ቃል ገብተሻል ማርቲ ምንም ማረጋችሁ እንዴ ምን ማከበል ታስታዳሪ ለዛ ከብት ቀልዳታ ማማ በየዋንስ ለማን ስልክ ነው ያየው አይደል አንተ ማለት ነው እቱ ፍራንክ ብንደራግ ላትቀየሙኛል እንዴ ቃል የገባችሁ አይ ነኝ እንዴ ቃል የገባችሁ ተደሰው ፖሊስ ታረፈ ቃል ገብተሻል ተባብረሻል ቃል ያገባባሽን አንቺ ነሽ እንደገና ደግሞ ተስማምተሽ ተባብረሻል ዳኒ በሰማዓቷ ማለት ዛሬ ተፈጠረ እሺ ለሰብስቡ አሁን አራውና ሰብስብ ይሻለ ቀራንሽ አይመለከተኝ ቶል ቀራንሽ አይመለከተኝ ሰብስብላችሁ ቆይ ለሰብስብላችሁ መሰለኝ ይሄው በእውነት በእውነት አሰርታችሁ ለአንዳንድ ነገር መጠቀም ትችላላችሁ ግን ከዚህ በኋላ እኔ ጋር ፍራንክ ብለሽ ብትመጪ ሁለትሽ ፍራንክ ላርግ ካላችሁ ከዚህ ብሳለሁ ከዚህ እብሳለሁ ፍራንክ ብለሽ ከመጣሽ ከዚህ ብሳለሁ ሁለተኛ ማለት ነው ሁለተኛ ከዳኒ ጋር ፍራንክ አልደራረግም ካላስፋልኩሽ ወጫለሁ እንዳትቀየሙ ያው እንዳልም ደሞ አይቀየሙ ተስፋ አደርጋለሁ ምክንያቱም ተነጋግረን እንደገባንበት ቃል ገብተዋል ቃል ገብተሽ እንደዚህ ጽጌረዳ ጽጌረዳ ቃል ገብተሽ ለማርቲ ወረሰ አሁን ተማምለን አሁን አቆርሽ ምን ይመስላችሁ መላችሁ ገጥታችሁ ናችሁ ማላችሁት የመረሰበልከው የኔ ማማር ቃል ገባል በቃው ድምጽ ወጭ እንግዲህ ትግራይ ለማድከ ማስከ ማስከ ሁለተኛ ከንዲያ ፍራክ እንዳትሰራ መቤቴን አታረጉ በመብራት ብቻ ሰሩበት ኪዳነምረት ሩያን ፋሚሊዎች ነን ሩያን ፋሚሊዎች ደግሞ ከተሰበረ ከሁላችንም መሰበር አለበት መብራሃንን እያመንኩ አይደለም መቤቴን እያመንኩ አይደለም ዳኒ ታው ዳኒ ስለታደን አይዝ ማታም ቃል ገብታችሁ አንድ ነገር እንዳትፈጥሩ ከኔ ጋር አታወራኝ ከዚህ በኋላ እንዴ እዚህ ከን እንዳትቀልደኝ አሁን ምንድነው ቃል ተገባብተን ይለ እንዴ አይመለከተኝ የራስ ጉዳይ እዚህ ከን ትቀልዳለህ እንዴ እንዴ እዚህ የራስ ጉዳይ ቀልድ እኮ አይደለም ፍራንክ እኮ አይነ እንዳለው ከዚህ በኋላ ሲያስጠላ አሁን ተስማምተን ቃል ተገባብተን ታኔ ግን ልክ ነህ ሽንቅላት ልክ ነው ዳኒ አረ አረ ማርቲ ይኸውልሽ ይኸውልሽ እንዳትሄጂ መሄድ አይቻልም ማርቲ ማርቲ እንደዛ አይደለም ማርቲ አሸጋትን ወይ ማርቲ አሸጋትን ወይ መሄዱ አይደለም ጽጌ አትከተል ጽጌ ስቃል ስለገባሽ አትሄጂም ግን ይፍቅ እሺ ምንድነው እሺ አምኑን እሺ እስክ ነው እስክ ነው ተገዣለሽ ምንድነው ደሞ ስለያለሽ እንዴ ግዢ ዳኒ ጽጌ በቂ ነው
እግዚአብሔር ያክብርልኝ። ምን ያህል እንደሆነ እናወራርዳለን። እናንተ ደግሞ በዩቲዩብ ደግሞ ዝምጣ።
ለምንድን ፍራንክ ነው? ፍራንክ ነው? ፍራንክ ነው? በቃ እኔ ደግሞ ባለፈው ሶስታችሁ ዛሬ የቀረው ያ ዳኒ የሚባለው ነው። እሱ ደግሞ ቢኖር ማረጎን አቅ ነበር። ምን እንዳደረገ በኢየሱስ ስም ዳኒ። እኔ ግን ምንድነው ቃላት አጥረኛል በጣም። ተው ያሬን ተው። እሺ ጓደኞቼን ትሰብራለህ አንተ ትገዛለህ። አሁንም በእግዚአብሔር ስራ አይደለም እንዴ ጽግዬ? ምን ሆንሽ? ፍራንክ እንደደረግ ተባብለን ቃል ተገባብተናል። እኔ እናንተ ፍራንክ ስታረጉኝ አትቅረጹኝ አላልኩም። ተባብረሻል። መጀመሪያ ለምን የነሱን ስልክ ሰብሮ ቀረሽኝ? ለምን ተባበርሽ? አንቺም ያው አንዱ አካል ነሽ። አንድ አካል ነች። ከሁላችሁም ጋር አንቺ የሮያል ፋሚሊ አባል አይደለሽም? አባል አይደለሽም ነሽ። ቆይ ይኸውልሽ፣ አንቺ የባስ ብርታሽ ለቀቀችሁ። ታሰሪው ነበር ቢያንስ። ዳንኤል ግን ስሜቱን ታውቀዋለህ? ስሜቱን እናጣ ኪዳነ ምህረትን። እሺ እኔ አታስምለኝ መማልም አልፈልግም፣ ግን የሚሆነውን ነገር አብረን ላብቴ ነው ላብቴ ነው እሱ እንዳለ ማለቀ ላብቴ ነው ወይ መለከታችሁ መብታችን ነው እንዳትለቀዋል። መብታችን ማን ስለሆንሽ ፕራንክን ያደረግሽ? ፕራንክ ስታደርጊ እንዳለቅ ብዬ አላውቅም። ስለዚህ እለቀዋለሁ። አንቺ መብታችን ነው እንደዚህ መጓረራችንን ማንም እንዳያደረስ ሄጣ። እንግዲህ ውድ ቤተሰቦች እንደምትመለከቱት እንግዲህ የሶስቱንም ስልክ ድቀቅቅ አድርጌዋለሁ። በጣም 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 ደስ ብሎኛል። ደስ የሚል ደስታ ነው። ደስ የሚያሰኝ ነገር እንዲህ ሲቃጠሉ ማየት ነበር ፍላጎቴ። ዳዳዳዳዴ